የፋሽስቱ አብይ ቡድን በትግራይ ህዝብ ላይ ያካሄደው ባለው የጀኖሳይድ ጦርነት በተለያዩ የትግራይ ከተሞችና ገጠር ወረዳዎች ካለፈው ጥቅምት ወር ጀምሮ በተከታታይ የድሮንና የአየር ድብደባ ፈጽመዋል። ቡድኑ ባለፉት 16 ወራት ዓለም አቀፍ መርሆችና ህጎች በመጣስ በትግራይ ህዝብ ላይ ያካሄደው ባለው የጀኖሳይድ ወንጀል ዓለም አቀፍ ማህበረሰብ ይህንን ግፍ ለማስቆም ተገቢ ምላሽ አልሰጠውም። የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በያዝነው ሳምንት ባካሄደው 49ኛው መደበኛ ስብሰባ በትግራይ ስለተፈጸመው የንጹሃን ግድያ ሪፖርት ቀርበዋል። የምክር ቤቱ የሰብአዊ መብት ኮሚሽነር ሚሼል ባሽሌት ባቀረቡት ሪፖርት የፋሽስቱ ቡድን በትግራይ በፈጸመው ተከታታይ የአየርና ድሮን ድብደባ በሶስት ወራት ውስጥ 304 ሰላማዊ ዜጎች መገደላቸውንና 373 ደግሞ ጉዳት እንደደረሰባቸው አረጋግጠናል ብለዋል። የኢትዮጵያ አየር ኃይል በተለይ በትግራይ ብሎም በአፋር በፈጸመው ተደጋጋሚ የአየር ጥቃት እንዳሳሰባቸውና በቸለልተኝነት የሚታይ አለመሆኑን ባቀረው ሪፖርት በአጽንኦት መናገራቸውን ነው የተገለጸው። በትግራይ በአየር ድብደባ ስለተገደሉ ሰላማዊ ዜጎች ቁጥር እንደ አውሮፓውያን አቆጣጠር ከህዳር 22 እስከ የካቲት 28 በተፈጸሙ ጥቃቶች መሆኑን ኮሚሽነሯ ገልጸዋል። ይሁን እንጂ በጥቅምት ወርና ህዳር መጀመሪያ ሳምንታት ስለተፈጸሙ ጥቃቶች በሪፖርቱ አልተካተቱም እየተባለ ነው። በተለይ በእነዚህ ወራት በመቀለና አካባቢዋ በተፈጸመው ተደጋጋሚ የድሮን ድብደባ በርካታ ሰላማውያን ዜጎች መገደላቸውንና መቁሰላቸውን ይታወቃል። በትግራይ ጦርነት ምክንያት የተፈጸሙ የሰብአዊ መብት ጥሰትና የሰላማዊ ዜጎች ጥቃት በተከታታይና በስፋት ሪፖርት እየደረሰን ነው ያሉት ኮሚሽነሯ በኢትዮጵያ ያለው የሰብአዊ መብት ጥሰትና ጾታዊ ጥቃት አሳሳቢ ደረጃ ላይ መድረሱንም በሪፖርታቸው ገልጸዋል። 16 ወራት ባስቆጠረው የትግራይ ጦርነት ያስገድዶ መድፈርና ሌሎች ጾታዊ ጥቃት ተፈጽመዋል። ዜጎች የሚገለገሉባቸው ተቋማት ሆን ተብለው ወድመዋል ያሉት ሚሼል ባሽሌት ከ120,000 በላይ የትግራይ ሴቶች በፋሽስቱ ቡድንና በአምባገነን ኢሳያስ ሰራዊት እንዲሁም በተስፋፊው የአማራ ኃይል ጾታዊ አመጽና ጥቃት እንደደረሰባቸው በሪፖርታቸው አመላክተዋል። ሰላማዊ ዜጎች ላይ ያነጣጠረ የአየር ድብደባና ሁለንተናዊ የሴቶች ጥቃት ዓለም አቀፍ ሕጎች የጣሱ ድርጊቶች እንደሆኑም ገልጸዋል። ፋሽስቱ ቡድን ባኖረው ከበባና ክልከላ ምክንያት እስካሁን ድረስ ወደ ትግራይ የሰብአዊ እርዳታ ማስገባት እንዳልተቻለ በመግለጽ ሰብአዊ እርዳታ ተደራሽ ለማድረግ ክልከላውን እንዲነሳና መንገዶች ክፍት እንዲሆኑም አሳስቧል። ወደ ትግራይ ማንኛውም የሰብአዊ እርዳታ እንዳይገባ ክልከላ ከተደረገበት ጊዜ አስቸኳይ እርዳታ ከሚያስፈልጋቸው ዜጎች እስካሁን 10% ብቻ መድረሱን፣ ወደ 1,000,000 የሚጠጉ ዜጎች በከባድ ረሃብ እንደተጠቁ፣ በ10,000 እየሞቱ መሆናቸውም ይታወቃል። የተባበሩት መንግስታት ድርጅት ባለፈው ወር ባወጣው ሪፖርት 40% የትግራይ ህዝብ በረሃብ ምክንያት በሞት አፋፍ ላይ መሆኑን፣ አስቸኳይ የምግብ እርዳታ ካልደረሰ የከፋ ጉዳት ሊደርስ እንደሚችል ማስጠንቀቁም ይታወቃል። ዘገባው የቪኦኤና ግሎብ ኒውስ ኔት ነው።